በጌታ የተወደዳችሁ ቅዱሳን ያባቴ ብሩካን ሰላም ለእናንተ ይሁን። ሰላም ናችሁ? ጌታ የተመሰገነ ይሁን። ጌታ እንደገና ደግሞ ይሄንን ጊዜ ስለሰጠን ክብር ለእግዚአብሔር ይሁን። ደመለክቴ ከመሄዴ በፊት እንደሰበር ዜና አሁን ተቀምጬ ወደ ውስጥ የመጣ አንድ ቃል አለ። ሁላችንም እንቆምና ይሄንን ቃል አንብበን እንጸልያለን። በቁም ነገር እንጸልያለን። ቃሉ እንዲህ ይላል፣ ኢዮብ 39 ላይ ይገኛል። ከቁጥር 1 ጀምሮ አነባለሁ። መልእክቴ አይደለም፣ እንደሰበር ዜና ግን ውስጥ የመጣ ነገር ነው። ክብር ለእግዚአብሔር ይሁን። የመጣውን ግዴ መስጠት ነው። ክብር ለእግዚአብሔር ይሁን። እንዲህ ይላል ቃሉ፣ የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋላይቱስ የምታመጥበትን ጊዜ ትመለከታለህን? እርሷም የምትፈጽምበትን ወራት ትቆጥራለህን? የምትወልድበትንስ ጊዜ ታውቃለህን? ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከመጣቸው ያርፋሉ። አሜን። ዛሬ በምጥ ላይ ምጥ፣ በችግር ላይ ችግር ያለብን ሰዎች ካለን እግዚአብሔር እንዲህ ይላል፣ ከምጥ አሳርፋለሁ። ካለባችሁ ምጥ የሚያሳርፍ እውነተኛ አዋላጅ ኢየሱስ ክርስቶስ የእግዚአብሔር ልጅ በዙፋኑ ላይ አለ። ከምጣቸው ያርፋሉ ይላል። ይንበረከካሉ፣ ከምጣቸውም ያርፋሉ፣ ልጆችንም ይወልዳሉ ይላል። አሜን ይሁንልን፣ አሜን ይሁንልን። ቀኝ እጆቻችን ዘርግተን እንጸልያለን። በዚሁ ቃል መሰረት የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋላይቱስ የምታመጥበትን ጊዜ ትመለከታለህን? እርሷም የምትፈጽምበትን ወራት ትቆጥራለህን? የምትወልድበትንስ ጊዜ ታውቃለህን? እግዚአብሔር ኢዮብን ይጠይቀዋል። ታውቃለህ ወይ? ታውቃለህ ወይ? የማናቀው በጣም ብዙ ብዙ ነገር አለ ወገኖቼ። ኢዮብ ግን አንዱንም ጥያቄ አልመለሰም። እግዚአብሔር ዛሬ በዚህ ጉባኤ ብዙ ጥያቄ ያለው ሰው ቢኖር እግዚአብሔር አንድ ጥያቄ ቢጠይቀን አንዱንም አንመለስም። እግዚአብሔር በዙፋኑ ላይ ሆኖ ግን እንዲህ ይላል፣ ይንበረከካሉ፣ ልጆቻቸውንም ይወልዳሉ፣ ከምጣቸው ያርፋሉ። ማንን ከምጥ እንደሚያሳርፍ አላቅም። እግዚአብሔር ግን አንድን ሰው ከምጥ ያሳርፋል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን ይሁንልን። ምድሪቱን እግዚአብሔር ያሳርፈልን። በምድራችን ምጥ አለ፣ በቤተ ክርስቲያን አለ፣ በአብያተ ክርስቲያናት አለ፣ በግል ሕይወት አለ፣ በወንዶች ላይ አለ፣ በሴቶች ላይ አለ፣ በተለያየ መንገድ በቤት በጓዳ በመስሪያ ቤት አለ። እግዚአብሔር ግን ዛሬ ይላል በቃሉ ከምጥ አሳርፋለሁ። ዛሬ ከእናንተ ጋር እንድንካፈል እግዚአብሔር በልቤ ያኖረው የመልእክቴ ርዕስ ለምትጽፉ ትምክህታችን ክርስቶስ ብቻ ይሁን በሚል ርዕስ ነው ማካፈላችሁ። መጽሐፍ ቅዱሳችንን ገላትያ ምዕራፍ 6 ፈጠን ፈጠን ብዬ አነብላችኋለሁ። ቁጥር 14 ላይ ያለውን ቃል አነባለሁ። ትምክህታችን ክርስቶስ ብቻ ይሁን። ከዛ ፊልጵስዩስ ምዕራፍ 3 ቁጥር 2 ደግሞ እንደዚሁ አነባለሁ። መጀመሪያ ገላትያ ምዕራፍ 6 ቁጥር 14 ላይ እንዲህ ይላል፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅ ይላል። ደግሜ ላንብብላችሁ፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል ሐዋርያው ጳውሎስ። ፊልጵስዩስ ምዕራፍ 3 ከቁጥር 2 ጀምሮ ያለውን አነባለሁ። ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ
በክርስቶስም የምንመካ በስጋም የማንታመን እኛ የተገረዝነን። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጣለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከእብራውያን እብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ ይላል ሐዋርያው ጳውሎስ። ክብር ለእግዚአብሔር ይሁን። በዚህ በሁለት ጥቅስ ውስጥ አያይዤ በኋላ እንደ ጌታ ፈቃድ ደግሞ ዳንኤል ምዕራፍ 8 ላይ ያለውን ቃል አነብላችኋለሁ። ጊዜን ለመጠቀም ፈጠን ላለው እንግዲህ በዚህ ምድር ላይ ስንኖር በዓለም ላይ ትምክህት የሚባል ነገር በጣም እንዳለ ልናውቅ ያስፈልጋል። ሐዋርያው ጳውሎስ የሚመካበት ነገር እንዳለ አሁን ባነበብኩላችሁ ክፍል ላይ ዘርዝሮ ይናገራል። ይሁን እንጂ ወንጌል በትክክል ሲገባን፣ የኢየሱስ ክርስቶስ አዳኝነት ሲገባን፣ ታላቅነቱ ሲገባን፣ አዳኝነቱ ሲገባን፣ ለጌትነቱ እንገዛለን፣ ጌትነቱ ሲገባን ለእረኝነቱ ደግሞ ራሳችንን እንሰጣለን። ስለዚህ ሐዋርያው ጳውሎስ ለትምክህት ሲናገር ለትምክህት መድኃኒት የሆነውን ነገር ነው በዚህ በገላትያ ምዕራፍ 6 ቁጥር 14 ላይ የሚናገረው። እና ከዚህ ጋር አያይዤ የሁለት ሰዎችን ህይወት በመጽሐፍ ቅዱስ በዚህ አሁን ባልኳችሁ በዳንኤል ምዕራፍ 8 ጊዜ ስለማይበቃ እዛ ክፍል ላይ ሁለት ሰዎች በረቀቀ መንገድ ተጽፈው እንመለከታለን። መጀመሪያውም በዚህ በምዕራፍ 8 ዳንኤል ቁጥር 3 ላይ ሁለት ቀንዶች ያሉት አውራ በግ ይለዋል። በምሳሌያዊ መንገድ ሁለት ቀንዶች ያሉት አውራ በግ ይላል። መጽሐፍ ቅዱሳችሁን ስታነቡ ሙሉ ምዕራፉን ማንበብ በጣም ከስህተት ይጠብቀናል። ምክንያቱም አሁን ይህንን ቃል ብቻ እንናገር ብንል በዚህ ብዙ ሰዎች የተሳሳተ ነገር ይናገራሉ። ስለዚህ በዚህ ክፍል ላይ ሁለት ቀንዶች ያሉት አውራ በግን ዳንኤል በራእይ እንዳየ ይናገራል። ስለዚህ አራዊት ሁሉ ሊቋቋሙት አልቻለም። ራሱን ከፍ አደረገ፣ ራሱን ታላቅ አደረገ ይላል። እና ይህንን ሲፈታው ምን ይላል? የሜዶንና የፋርስ መንግስት እንደሆነ ቁጥር 20 ጋር ስትደርሱ እነዚህ ሁለት ቀንድ ያለው በግ ሜዶንና ፋርስ እንደሆነ፣ በይበልጥ ከሜዶን ይልቅ ኃይለኛው የፋርስ መንግስት ነው፣ ኃይለኛው የፋርስ መንግስትና የሜዶን መንግስት እንደሆነ ይናገራል። እና ከዛ በኋላ በዚሁ ክፍል ላይ ደግሞ ሁለተኛውን በዚሁ ክፍል ላይ አውራ ፍየል ይለዋል። ሁለተኛው ሌላ ትምክህት ያለው ደግሞ ይሄ ደግሞ የግሪክ መንግስት እንደሆነ ክፍሉ ይናገራል። መጽሐፍ ቅዱስ ራሱ ይፈታልናል። የግሪክ መንግስት የሜዶንና የፋርስ መንግስት ከወደቀ በኋላ የግሪክ መንግስት ነው ስልጣን የያዘው። ይሄን ክፍል ስታነቡ ምዕራፍ 2 ላይ ያዳችሁ ሙሉውን ለማወቅ ከፈለጋችሁ የባቢሎን መንግስት በወርቅ እንደተመሰለ ብዙ ጊዜ ሰምተናል። ከዛ በኋላ የብረት ይሄ ሁለት እጅ ያለው የሜዶንና የፋርስ መንግስት ይለዋል። ነሐሱ ደግሞ የግሪክ መንግስት ነው፣ ብረቱ ደግሞ የሮም መንግስት ነው። ኢየሱስ ክርስቶስ የመጣበት ዘመን ማለት ነው። ስለዚህ ዛሬ ልናገር የምፈልገው በእነዚህ በሁለቱ ክፍል ውስጥ ትምክህታቸው ምን አይነት ትምክህት እንደሆነ፣ ወገኖች እግዚአብሔር ምን ያህል ትምክህትን እንደሚጠላ በዚህ ክፍል ላይ እንመለከታለን። እና ይሄ አውራው ፍየል የግሪክ መንግስት ምድርን አልነካም የሚል ቃል ታገኛላችሁ። ምን ያህል ትምክተኛ እንደሆነ ተመልከቱ። ሲመጣ ይሄንን የሜዶንና የፋርስ መንግስት ሊመጣ በመጣ ጊዜ ምድርን አልነካም ይላል። በቃ በአየር ላይ ያለ አውራ ፍየል ይታያችሁ በመንፈሳችሁ ምን ያህል ትዕቢተኛ እንደሆነ። ይሄ ብቻ አይደለም ወገኖቼ፣ በአይኖቹ መካከል አንድ ታላቅ ቀንድ ነበረው ይላል። ፍየል የምናውቀው ሁለት ቀንድ ነው፣ ይሄ ግን አንድ ቀንድ ነው ያለው። እና አንድ የተነሳ ሰው አለ ማለት ነው። እርሱም በአውራው በጉ ተመረረበት ይላል። ክፍሉን ስታነቡ ተመረረበት። ቁጥር 7 ላይ ለምን ተመረረበት? የሜዶንና የፋርስ መንግስት ስልጣን ላይ በነበሩ ጊዜ ግሪኮችን በጣም አስጨንቀዋል፣ አስመርረዋል። ስለዚህ ይህ አውራ ፍየል ተመርሮ በኃይለኛ ስፒድ በኃይለኛ ፍጥነት ነበር
ወደዚህ አውራበግ የመጣው ስለዚህ ሁለቱን ቀንዶች ሰበረ ይላል ረገጠ ይላል ምራፍ 8 እናንተ አንብቡት አውራፍ ይሉ ራሱን እጅ ከፍ ከፍ አደረገ ይላል በረታም ይላል ታላቁም ቀንድ ተሰበረ ይላል እንደዛ በኃይለኛ ፍጥነት በሚገርም ሁኔታ የበረረው ይሄ የግሪክ መንግስት ንጉስ የፈጠነውን ያክል የበረረውን ያክል ትምክህት አያዋጣምና በድንገት ተሰበረ በፍጥነት ተሰበረ እግዚአብሔር ወገኖቼ ምንን ይጣላል በትሉ መጽሐፍ ቅዱስን ስታነቡ እግዚአብሔር በራሳቸው የሚመኩ ትምክህተኞችን የትምክህት ጎረቤት ወይም ወንድም ልንን ይችላል ትቢት እግዚአብሔር አጥብቆ ይጸየፋል አንዳንድ እግዚአብሔር ሰዎች ትቢት ወይም ትምክህት silent killer ይሉታል already ሰውየው በትምክህትና በትቢት ከተያዘ ባይወድቅም ወድቋል ሰውየው ሊበላ ይችላል ሊጠጣ ይችላል በሚገርም ሁኔታ እስክትደነቁ ድረስ ሊወጣ ሊገባ ይችላል በእግዚአብሔር አይን ግን ሰውየው የለም ወድቋል እግዚአብሔር ከትምክህት በራስ ከመታመን ትምክህት ይጣበቃል በይበልጥ በዚህ ዘመን ፈጠን ብዬ ቶሎ ልንገራችሁ እና ይሄ እንደዚህ በትዕቢት በቃ ውጥር ያለው ሰው ማን ነው ንጉሱ ማን ነው አሌክሳንደር ዘግሬት ይባላል መቼም በታሪክ ብዙ ምናውቅ መስለኛል አሌክሳንደር ዘግሬትን ማያቅ መቼም ሂስትሪ የተማረ ተማሪ ያውቃል መጽሐፍ ቅዱስ ግን ስለዚህ ሰው ነው የሚናገረው ያ ተመረረ በኃይለኛ ፍጥነት ቢገርማችሁ ፍጥነቱ በኃይል የሆነበት ምክንያት ቶሎ ቶሎ ልንገራችሁ አንደኛ ይሄ ሰው አሌክሳንደር ዘግሬት በጣም ችኩል ነው በባህሪው ወገኖች በቃ ያለ ጌታ በቃ በጣም የምትቸኩሉ ከሆነ አደጋ ላይ ነው የምትወድቁት ጻፍ ቅዱስ ምን ይላል በምሳሌ ምዕራፍ 28 ቁጥር 20 ላይ እንደ ትኑን ጥቅሱ እንዳላገለባብጠው እንጂ የታመነ ሰው እጅግ ይባረካል ይላል ባለጠጋ ለመሆን የሚቸኩል የሚል ቃል አለ ሰው ሳይቀጣ አይቀርም ይላል ሁለት ሰዎች ናቸው ከላይ የሚታመን ሰው ይላል በአምላኩ የታመነ ማለት ነው ሁለተኛው ከታች ደግሞ የሚቸኩል ምን ለማግኘት ብር ለማግኘት የሚቸኩል በመስራቅ ይምጣ በመራብ ይምጣ በሰሜን ይምጣ በደቡብ ይምጣ በየትኛው ማቅጣጫ ብቻ ይምጣ ያ ገንዘብ ችኩል የሆነ ሰው እግዚአብሔር እንዲሰበስብ ያደርጋል እጭም እግዚአብሔር የሚገርም እኮ አምላክ ነው በላው ሲል ይዘዋል የት ጋር እንደሚይዘውም አይታወቅም ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን አረ ክብር ለእግዚአብሔር ይሁን እግዚአብሔር የት ጋር እንደሚይዝ አይታወቅም ይዛልና ይሄ ሰው በጣም በጣም ፈጣን እንደሆነ እንመለከታለን ሌላ ሁለተኛ ይሄ ሰው በፈላስፋው በአርስቶትል እግር ስር ተቀምጦ የተማረ ነው አርስቶትል የሚባል ፈላስፋ ነበረ በጊዜው እሱ ስር ተቀምጦ ምክንያቱም አባቱ ፊሊፕ ይባላል የዚሁ ፊሊፕ የተባለው ደግሞ ንጉስ አባቱ ዳግማዊ ፊሊፕ ይባላል ፊሊጵስዩስ የምትባለው ከተማ የተጠራቸው በዚህ በአሌክሳንደር ዘግሬት በሱ አባት ስም ነው እና ምን እንደ አስተዳደጉን አስቡት እንግዲህ በአባቱ በንክስናው በዛ ተመክቶ ያደገ በጥሩ አስተዳደግ በጥሩ ትምህርት ወላጆቹ እንዳሳደጉት እንመለከታለን መልከቀና ጠንካራ ሰው ነበር ውብ ነበር እንደ አቤሴሎም ከራስ ጸጉሩ እስከ እግር ጥፍሩ ውብ ነበር እኔ ፒክቸር ላይ ነው ያየሁት ስዕሉን አሌክሳንደር ዘግሬት የሚገርም መልክ ነው ያለው ግን እግዚአብሔር ከለለ የመልክም ትምክህት ለአቤሴሎም እንኳን አላዋጣ የገዛ ጸጉሩ ጠላት ሆኖበት አቤሴሎም በየአመቱ 200 ሰቅል ወይም 300 ሰቅል ይመዘን የነበረው ጸጉሩ በገዛ አባቱ ላይ በተነሳ ጊዜ የእስራኤልን ልብ በመሳም የሰረቀ አባቱ ላይ የተነሳው አቤሴሎም መጽሐፍ ቅዱስ ይናገር በሰማይና በምድር ተንጠልጥሎ ቀረን የሚለው ከሰማይም አልሆነም ከምድርም አልሆነም አሟሟቱ ያሳዝናል በቅሎ በስር ሾልካ ሄደች ዛፍ ላይ በጸጉሩ ተንጠልጥሎ ኢዮርባም የተባለው ዋናው ጋቻ ጃግሬ ለምን ትዘገያላችሁ ይህ አይደለም እንዴ የዳዊት ቀንደኛ ጠላት ብሎ በአንድ ጦር አይደለም በሶስት ጦር ወቅቶ ገደለው ዳዊት ግን ልጄን አደራ ብሎ ነበር መቼም ያባታ አንጀት አይችልምና አደራ ልጄን አደራ ልጄን አደሬ ብሎ ነበር የሚሰማው አልተገኘም እንጂ ለዚህ መልኩ አላዳነውም ልላችሁ ነው
ውበቱ አላዳነውም የእስራኤል ልብ በመሳምን የሰረቀው አንዳንድ ሰዎችን አሳሳም በጣም መመርመር ያስፈልጋል ጤናማ መሆን አለበት አሳሳማችን ሰውን የሚሰርቅ መሆን የለበትም የሚያጭበረብር መሆን የለበትም የጠላት መሳም የበዛ ነው ይላል ምሳሌ ላይ የወዳጅ ማቁሰል ግን የታመነ ነው ይላል የሚወዳችሁ ሰው ያቆስላችኋል ለምን እንድትድኑ ነው የጠላት መሳምስ አስረይ ስማችኋል ውስጡ ግን ምን አለ ስለት አለ ከዚህ እግዚአብሔር ይጠብቀን ራሜን ይጠብቀን እና ይሄ መልከ ቀና ጠንካራ ሰው ነበር ሌላው ገና በ20 አመቱ ነው ይሄ ሰው ስልጣን ላይ የመጣው ወጣት ነበር ሂዝ ያንግ ሚገርም ነው ለግላጋ ነው ወጣት ነው 20 አመቱ ነው ነገሩን ላሳጥርላችሁና ከኢትዮጵያ ጀምሮ እስከ ህንድ ወዲያውኑ በሱ ስር የነበሩ እነዚህ አራት ባለ ስልጣናት እንደተነሱ በዚሁ በመራፍ 8 ውስጥ አራት ቀንዶች ሚል ታገኛላችሁ ካራቱ ቀንዶች አንደኛው ግን ታናሽ ቀንድ ምትላለች ምራፍ 8 ታለል የመጣ ምስራቁን ያዘ ሶሪያን ያዘ ኢየሩሳሌምን ያዘ አንቲዮከስ ኤፒፋነስ ይባላል ይሄ ደግሞ 10 እጅ ይሻላል ማለት ትችላላችሁ የአሌክሳንደር ዘግሬት እንደዚህ አይደለም ይህ ሰው በጣም የመጨረሻ እጅግ ጨካኝ ነው ብዙ የእግዚአብሔር ሰዎች የአንታይ ክራይስት በቃ ምሳሌ ነው ብለው ይናገራሉ ምክንያቱም ይህ ሰው በመጣ ጊዜ ወዳጅ መስሎ ነው ወደ እስራኤል መካከል የቀረበ ልክ ሐሰተኛው ክርስቶስ 3 አመት ተኩሉን በፍቅር በማባበል እንደሚገዛ ይሄም ሰው በፍቅር ነው የመጣው መጀመሪያ ላይ አትገባም ብለው ያዙት መጨረሻ ላይ ግን በጣም ተንኮለኛ ስለሆነ እስራኤላኖች በሰንበት ቀን ስለማይዋጉ ሰንበትን ስለሚያከብሩ ሰንበት ለእስራኤል ቅዳሜ ስለሆነ ልክ ቅዳሜን ጠብቆ ቅዳሜ ቀን ገብቶ 100 ሺህ አይሁዳውያንን የጨፈጨፈ ሰው ነው 100 ሺህ 40 ሺህ አይሁዳውያንን ደግሞ ለባርነት እንዲሸጡ ያደረገ ነው ራሱም እየገዛ እንደገና ደግሞ እንደ ከብት እየሸጣቸው የሰራው ግፍ ቀላል አይደለም ሰንበትን ሻረባቸው ግዝረት የሚባለውን ሻረባቸው ጠቅላላ ቶራ የሚባለውን እስራኤላኖች በጣም የሚያከብሩትን መጽሐፋቸውን አቃጠለ ትምክህተኛ የትምክህቱ ብዛት ይሄ ነው የማይባል ነው ታናሽ ቀንድ ይለዋል መጽሐፍ ቅዱስ ግን ኤፒፋነስ በጣም አደገኛ ሰው ነው ቤተ መቅደሱን አቃጠለ ማቃጠል ብቻ አይደለም ቤተ መቅደስ ውስጥ አሳማ በይበልጥ በ167 ቤተ መቅደስ ውስጥ ራሱ ዙፋን ሰርቶ ለኔም ስገዱ እንደገናም ደግሞ ዙስ የሚባል ጣዖትን አምጥቶ አቆመ አሳማ አሳረደ ይሄ ለእስራኤል ወገኖቼ ከመኖር መሞትን ይመርጣሉ እርኩሰቱ እርኩሰት አይደለም ተንኮሉ ተንኮል አይደለም ወገኖቼ አንዳንድ ሰው ተንኮል ኪውብ ነው በቃ ምን አለ ተንኮል የሚለው ላይ እንኳን ቢቆም በጣም የረቀቀ ተንኮለኛ ሰው አለ እግዚአብሔር ዛሬ ይሄንን ባብ ይምጣልን በመድራችን ላይ ያለውን ኤፒፋነስ ይምጣልን ዘንዶን ይምጣልን ተንኮለኛውን ይምጣልን በቤተክርስቲያን ቢኖር እግዚአብሔር ይምጣልን ግን እቺ ተንኮለኞች አንሁን በእግዚአብሔር ቤት ውስጥ ዛሬ ወንድማችን መሌ ስለ ቅንነት ይናገር ነበር በቃ ቅንነት ካላችሁ ተቀላችሁ ምንም ራእይ አያስፈልጋችሁ ቅን የሆነ ሰው ራእይ ባይኖረው እግዚአብሔር በቅንነቱ ብቻ ያድነዋል በቃ እኔ ራእይ የለኝም እንደው አይቻላቅም ህልም አይቻላቅም ለምትሉ በቅንነት ተመላለሱ እንጂ እግዚአብሔር የጠላትን የአንበሳውን አፍ እንደዘጋለት ለዳንኤል ይዘጋላቸዋል አውሬና ሰውን እግዚአብሔር የት ጉርጓድ ውስጥ ያዳነ አምላክ ነው ያውም ከአውሬ በጣም አውሬ በጣም የሚያስፈራ አንበሳን ማን ይደፍራል አንድ ጊዜ ምግብ ፈለጋ ገባና ይባላል አንበሳ አንድ ቦታ ከዛ በኋላ ምግብ አገኛለሁ ብሎ አንድ ትልቅ ፕላስቲክ አለ እንደ ጋን ነገር ነው ፕላስቲክ ነው እና ገባ ከዛ በኋላ ምግብም አላገኘም ግን እንዴት ይውጣ ከዛ ውስጥ ከዛ በዙሪያው ብዙ ሰው ተሰበሰበና አንበሶይ መተን እንግዲህ ፕላስቲኩን እንዳንነቅልል ተበላናል እንዴት አድርገን እናድን
እንግዲህ ማዳኛውን ራሱ እግዚአብሔር ይፍጠርል ወደ አንተ የሚቀርብ ማንም የለም በቃ እንዲያለ ሲጋጭ ሲላተም ረጅም ጊዜ አሳለፈ ይባላል መቼም መጨረሻ ላይ አውፈረንጆች መላያጡም አንድ ነገር ያርጉታል በያስባለሁ እና ወገኖች ትምክህታችን ኢየሱስ ክርስቶስ ብቻ ይሁን እና የሰው የሰራው ግፍ በጣም የሚሰቀጥጥ ነው በእስራኤል ላይ ያደረሰው አደጋ ቀላል ቀላል እንዳይመስላችሁ መጨረሻ ላይ ግን እግዚአብሔር ሲመጣ ልክ የሆነ ቦታ አንድ ስፍራ ሄዶ ምክንያቱም ከፍተኛ ስፍራ ይዞ ነው የሚገዛውና ሄዶ በመስራቅ በኩል ወደ ሶሪያ በሄደ ጊዜ ከዛ የሄደ ጊዜ እስራኤላኖች የሆነ ብረት ፈጥረው ያንን ዙስ የተባለውን ጣዖት አስወጥተው ሌላውም ነገር ሁሉ አውጥተው አቃጥለው ልክ እንዲህ ሲያደርጉ ይሄን ይሰማና እየገሰገሰ ሊመጣ ሲል እግዚአብሔር ጽዋው ሞልቷል ብሎ ነው መሰለኝ ከራስ እስከ እግሩ ድረስ በቁስል እግዚአብሔር መታው ብቻ አይደለም ተላይ ትልበትል ልክ እንደ ሄሮድስ ማለት ነው ምራፍ 12 ላይ ሐዋርያ ሥራ በትል እንደተበላው እንደ ሄሮድስ ይሰው ባሰቃቂ ሁኔታ ሞተ ወገኖቼ ትምክህታችን ኢየሱስ ይሁን አሜን ይሁንልን ስለዚህ ሐዋርያው ጳውሎስ ወደ ገላትያና ወደ ፊልጵስዩስ እንመለስ ትምክህታችን ሊሆን የሚገባውን ነገር ይነግረናል ወገኖቼ እኔና እናንተ ዓለም ለእኔ እኔም ለዓለም ከተሰቀልንበት ከኢየሱስ ክርስቶስ በቀር ሌላ ትምክህት ከኔ ይራቅ ሲል ብዙ ሰዎች ይሄንን በትክክል አይተረጉሙም ዓለም በመገለጥ ነው የሚናገረው ጳውሎስ ዓለም ሞት እንደተፈረደባት በመንፈሱ አይቷል ዓለም የማተቆርቋሪ ናት የኛ ተቆርቋሪ ናት እኛን ደግሞ ማንን እንፈልጋለን ዓለምን እንፈልጋለን የጌታ ነገር ካልገባን ዓለም እኛን ትፈልጋለች እኛ ደግሞ ዓለምን እንፈልጋለን ግን የክርስቶስ የመስቀሉ ምስጢር ሲገባ ለካ መስቀሉ ላይ ዓለም ራሷ ሞት እንደተፈረደባት ጳውሎስ በመገለጥ ይሄን አይቷል ወይ ለካ እሷም ተሰቅላለች ዓለም ማለት ሲስተሙ ማለት ነው ዓለም ሲባል ህዝብ ማለት ነው በመጽሐፍ ቅዱስ ዓለም ማለት ዩኒቨርሱ ማለት ነው በመዝሙር 19 ላይ ካነበባችሁ ምድርና ሞላዋ ይላል እሱ ማለት አይደለም ሲስተሙ ይሄ የማታለል የማጭበርበር የጉቦ የማምታታት የተለያየ በቃ ጽድቅ የሌለበትን ስራ መጽሐፍ ቅዱስ ይናገር በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምን በዓለም ያለውን አትውደዱ ይልና የስጋ ምኞት የዓይን አምሮት በገንዘብ መመካት ይላል እግዚአብሔር ይሄንን ከኛ ያረቀልን ስለዚህ ጳውሎስ ምን አለ ዓለምም ተሰቀላለች እኔም ዓለምን አለመኛት ምክንያቱም በክርስቶስ መስቀል ላይ እኔም ራሴ ተሰቀያለሁ ስለዚህ ወደ ክርስቶስ መጣና ምን አለ በቃ ከመስቀሉ ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቃል በዘሬ ነው አልመካም አዎ ዕብራዊ ነኝ በስምንተኛው ቀን የተገረዝኩ አዎ ምክንያቱም በመገረዝ የሚመኩ ናቸው እነሱን ለመንካት ነው ቅድም ባነበብኩላችሁ ከውሾች ተጠበቁ ከክፉ ሰራተኞች ተጠበቁ ከሐሰተኞች ተጠበቁ ያለው ሐዋርያው ጳውሎስ እነዚህ በመገረዝ የሚመኩትን አይሁዳውያንን የስህተት አስተማሪዎችን ለመናገር ፈልጎ ነው ውሾች ይላቸዋል ገና እኮ ወደ አዲስ ኪዳን በደንብ ተገባ በማይበል በቃ እየተገባ ባለበት ጊዜ ውስጥ በድፍረት ይሄንን ጳውሎስ መናገሩ የሚገርም የእምነት አርበኛ ነው ከውሾች ተጠበቁ የሚገርም ነው ሶስት ጊዜ ተጠበቁ ይላል ከውሾች ተጠበቁ ከክፉ ሰራተኞች ተጠበቁ ከሐሰተኛ መገረዝ ተጠበቁ ይልና እነተኛ የሆነውን ትምክህት ሲናገር አንደኛ በመንፈስ እግዚአብሔርን የምናመልክ ሁለተኛ በክርስቶስ ኢየሱስ የምንመካ ሶስተኛ በስጋም የማንታመን እኛ የተገረዝነን ይላል ቻራተኛው ስለ ስጋ መገረዝ መናገር ፈልጎ አይደለም አውሪያ ጳውሎስ በሮሜ ምዕራፍ 2 ቁጥር 29 ላይ የልብ መገረዝ ይሏል እስራኤላኖች ምንም እንኳን የመገረዝ ፍርአት ቢሰጣቸውም ልባቸው ግን ጤነኛ ስለአይደለ ሮሜ ምዕራፍ 2 ላይ አንብቡ አይሁዳዊ ብትባል የተገረዝኩ ነኝ ብትል መገረዝህ አለ መገረዝ ሆኗል ይላቸዋል አንተ የእግዚአብሔርን ቤተ መቅደስ የምታፈርስ አትስረቅ ብለህ ትናገራለህ ራስህ ትሰርቃለህ አታመንዝር ትላለህ አንተው ራስህ ታመንዝራለህ ይላል ክብሉን አንብቡት ምዕራፍ 2 ላይ ጳውሎስ ፊት ለፊት ነው ስውራው አይሁዳዊ አለ በክርስቶስ ኢየሱስ አምኖ የዳነ
በልብ የተገረዘ እኔና እናንተ የተገረዝነው በቀራኒው መስቀል ላይ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስን የተቀበልንለታ ተገረዝን። ክብር ለእግዚአብሔር ይሁን። ስለዚህ ትምክህታችን መሆን ያለበት ማን ነው? የኢየሱስ ክርስቶስ መስቀል ነው። ወገኖቼ የኢየሱስ ክርስቶስ መስቀል ያስመካል። የውቀት ትምክህት፣ የመገረዝ ትምክህት፣ የዘረኝነት ትምክህት፣ የእንነት ትምክህት መድኃኒቱ የኢየሱስ ክርስቶስ መስቀል ነው። የክርስቶስን መስቀል በትክክል ያልተረዳ ክርስቲያን ዘረኛ ይሆናል። ይሄ ሰው ደግሞ መዳኑን ማጠራጣሪ ነው። ዘረኛ የሆነ ሰው ያስቸግረኛል በትክክል ጌታ ገብቶታል ለማለት በዚህ ዘመን በይበልጥ። ምክንያቱም መጽሐፍ ቅዱስ ከነገድ ከቋንቋ ከዘር እንደዋጀን መጽሐፍ ቅዱስ ይናገራል። ሐዋርያ ጳውሎስ ደግሞ አይሁዳዊ የለም የግሪክ ሰው የለም ኤስኩስቱስ የለም ባሪያ የለም ጨዋ የለም ሁላችን በክርስቶስ ኢየሱስ ምንድነን አንድ ነን ይላል። ክብር ለእግዚአብሔር ይሁን። እኔ ዛሬ ኢየሱስ ክርስቶስ ነው። እስቲ ከዚህ ዛሬ ተወለዳችሁ እስቲ ለዚህ ጌታ ክብር ስጡት። ሃሌሉያ። ከማይጠፋው ዘር ስለዚህ ይሄ ጌታ በነካን ጊዜ ተለወጠን። አንድ የሚገርመኝ ሰው አለና በጣም ትቢተኛ ሰው የነበረ ትምክተኛ ሰው ነውና ጌታን ተቀበለ። መጀመሪያን ሰው ሲለወጥ በቃ ከተለወጠ በደንብ ነው የሚለወጠው። እና ይሄ ሰው በጣም ብዙ አህዮች ነበሩት። እንት ተናገረ ይጨርሳለውና አህዮቹን ሰበሰበና ተንበረከከና እስከዛሬ ስላደረስኩባችሁ ድብደባ ስላደረስኩባችሁ አደጋ ይቅርታ አድርጉልኝ ብሎ አህዮቹን ይቅርታ ጠየቀ። አይ ክርስቲና አይ ክርስቲና። በትክክል ሰው ሲለወጥ ታቃላችሁ። በላም ግን አይኑ ስላልበራለት ያችን አህያ ምን አረጋት? ደበደባት። መገለጥ የሌለው ሰው ተደባዳቢ ነው፣ ተሳዳቢ ነው። መገለጥ የሌለው ሰው አይነ ስውር ነው። ምንም ማታቀውና አህያ እስከዛሬ ያገለገለችውን ደበደባት ደበደባት። ሩሩ እግዚአብሔር የዕብራይስጥን ቋንቋ እንድትናገር አንደበቷን ከፈተ። ሚገርም እስከ ዛሬ ካንተ ጋር ስኖር እንዲህ አይነት ነገር አይተብኝ ታቃለ? ለምን እንደዚህ ተደበደበኛለህ አለችው። አይገርምም እግዚአብሔር ያለ ምንም ቋንቋ ስልጣና አህያን የሚያናገር ጌታ። አረ እንዲህ አይነት አምላክ ስለምናመልክ እስቲ ለዚህ ጌታ ክብር ስጡ። እግዚአብሔር ከፈለገ አህያንም ያናገራል። ድብደባ በዛባት። ከዛ በኋላ እግዚአብሔር ቋንቋውና ሰው አይደነግጥም። እንዴት እንድታደርገልኛ ስለ ጭራሽ መልስ ሰጠ። በእጄ ትሰሚያለሽ አላት። ሰው አይደነግጥ ትሰሚያለሽ። እኔ ዛሬ እንዳጋጣሚ ሰይፍ አልያዝኩም እንጂ ብቆራርጥሽ ደስታዬ ነው። ኦ ሰውየው ይህንንም ሰምቶ አንዳንድ ሰው እኮ በቃ ምንም አይገባው ምን እንደሆነ አላውቅም። እስማም ከእንዲህ አይነት አእምሮ እግዚአብሔር ይጠብቅ። ወዲያውኑም እግዚአብሔር የአህያዋን አይን ከፍቶ የተመዘዘ ሰይፍ የያዘ መልአክ እሷ ስላየች ወስዳ ከግርግዳ ጋር አጣብቀው ነበር በለዓም። ለዚህ ነው የደበደባት። ወዲያውኑ እግዚአብሔር የበለዓምን አይን ከፈተው። ዘውልቁ ምዕራፍ 22 አንብቡ። እግዚአብሔር አይኑን ሲከፍትለት ሰይፍ የያዘ መልአክ ይዟል። ከምን እንደታደገው እግዚአብሔር አህያይቱ አያችሁ፣ በመገለጥ እሷ በለጠችው። እሱ ተደባዳቢ ነው፣ እሷ ግን መገለጥን አግኝታለች። ይሄ ሰይፍ የያዘው መልአክ ከሚገለኝ የፈለገው ቢሆን የሱ ዱላን እንግዲህ መቻል ይሻለኛል ብለ ተደበደበች። ለተገለጠላችሁ እውነት ዛሬ የምትደበደቡ ካላችሁ ተደብደቡ። ጌታ ይመጣል። አረ ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። አንድ ነገር ብቻ እናድርግ። ትምክህታችን ኢየሱስ ክርስቶስ ብቻ ይሁን። ሰማነውን ቃል እግዚአብሔር ይባርክልን። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ተባረኩ።